ሰምታችኋል? $5 ቢሊዮን የሚገነባው በአፍሪካ ትልቁ ኤርፖርት። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። የተወደዳችሁ ቤተሰቦች እንዴት ከረማችሁ? ለኢትዮጵያ እድገትና ሰላም የትልቅነትና የሃያልነት ህልም ለምትመኙ ወደዛ የሚወስድ ጉዞ ለመጀመሩ የሚያሳይ አንዱን የሀገሪቷን አስደማሚ ፕሮጀክት ይዘንላችሁ መጣን። በዓለም ከፍተኛ ቁጥር ያለው ህዝብና አውሮፕላን የሚያንቀሳቅሱትን የለንደንና የዱባይ አየር ማረፊያ የሚያስንቅ ኤርፖርት ኢትዮጵያ ልትገነባ ነው ተባለ። እሰየው ነው። የፕሮጀክቱን የመስራችና ዝርዝር አስገራሚ መረጃውን ይዘናል። ታዲያ እርሶም ለመሰል መረጃዎች ቪዲዮአችንን ላይክ እና ሰብስክራይብ ያድርጉ። እንደሚታወቀው ላለፉት 5-6 ወራት የዓለም ሰማይ በኮሮና የተነሳ ዝግ ሆኖ ከርሟል። አሁን ላይ ግን መሬቱም አየሩም ለጉዞ ክፍት የሆነ ነው። ኮሮና የብዙ ሀገራትን ኢኮኖሚ ያንኮታኮተው የሰው እንቅስቃሴና የቁሳቁስ የንግድ እንቅስቃሴን በመዝጋቱ ነበር። ሀያል የሚባሉት የአሜሪካኖቹ፣ የቻይናና የቱርክ አየር መንገዶች በዚህ ጦስ የኢኮኖሚ ወገባቸው ተይዟል። ወፈሰማይ የነበሩ አውሮፕላኖቻቸውን ሸራ አልብሰው መሬት ላይ ካሳረፉ ጊዜያትን ነግደው አልፈው አሁን እንደ አዲስ እያንቀሳቀሱ ነው። ወደ ነበሩበት አትራፊነት ለመመለስ የደረሰባቸው የኢኮኖሚ ኪሳራ ገና አመታት እንደሚፈጅ እየተነገረ ነው። ታዲያ ይሄ ሁሉ ሲሆን የኢትዮጵያ አየር መንገድ ብቻውን አንገቱን ቀና አድርጎ መጓዝ ችሏል። ሚስጥሩ ምንድነው ሲባል ሌላውን ከጨዋታ ያወጣውን ኮሮና ወደ ጥሩ እድል መቀየሩ ነው። የመንገደኛ አውሮፕላኖቹን ሳይቀር መቀመጫ ነቃቅሎ የካርጎ አገልግሎት መስጠቱ ነው ጉልበት የሆነው። በዚህ የተነሳ አሁን ላይ ቀድሞ የነበረው በረራ በ40% መልሶ ጥንካሬውን አሳይቷል። አየር መንገዱ ሌሎች ግዙፍ አየር መንገዶች ገና እጃቸውን እያሟሟቁ በሚገኝበት ጊዜ ላይ ሆኖ የአፍሪካና ዓለምን ገበያ የሚይዝበት እጅግ ግዙፍ ፕሮጀክት ሰሞኑን ይፋ አድርጓል። ይኸውም ከለንደኑና ከዱባዩ የበለጠውን ሲጠናቀቅ በአፍሪካ ግዙፍ የሚሆነውን ኤርፖርት ፕሮጀክት ነው። በአውሮፓ አቆጣጠር በ2018 እንደተወጠነ የተነገረለት ይህ ፕሮጀክት አሁን በይፋ ወደ ሥራ ተገብቷል። አየር መንገዱ በያዝነው ዓመት የሚያስጀምረው ይሄ ግዙፍ አየር ማረፊያና ተርሚናል ካሁኑ $5 ቢሊዮን እንደተበጀተለትም ይፋ ተደርጓል። Ethiopian Airlines will start constructing a new $5 billion airport later this year and continue the domination of its national carrier as the most profitable in Africa. 35 ስኩዌር ኪሎ ሜትር ስፋት ባለው መሬት ላይም እንደሚያርፍ ታውቋል። በአፍሪካ ትልቁ የሚያደርገውም ይሄ ስፋቱ ነው። ታዲያ ይህንን የሚያህል ሜዳ መቼም አዲስ አበባ ውስጥ አይታሰብም። ኤርፖርቱ የሚሰራው አዲስ አበባ መግቢያ ላይ ከምትገኘው አየር ኃይሉን ከያዘችው ቢሾፍቱ ከተማ አቅራቢያ ይሆናል። በተደጋጋሚ የዓመቱ ምርጥ የአየር መንገድ አስተዳደር ሽልማት አህጉራዊም ዓለም አቀፋዊም አካላት ያገኙት የአየር መንገዱ ሲኢኦ ተወልደ ገብረ መድህን ናቸው። ሰሞኑን ይህንን ፕሮጀክት ይፋ ያደረጉት ለኢኤንኤ በሰጡት ቃልም ኢትዮጵያ በአየር መንገዷ የ2025 እቅድ 7 ዓመት ቀድማ ማሳካት መቻሏን ተናግረዋል። በዓለም ለ10 ዓመታት የአየር መንገዱን ተቆጣጥረው የነበሩ አየር መንገዶች መነሳት ሲያቅታቸው እኛ ግን ኮሮናን መቋቋም ብቻ ሳይሆን አድገንበታለም ይላሉ። በ2025 ይሳካሉ ተብለው የተቀመጡት ሁሉም ግቦች ታርጌታቸውን ሞልተው ተጠናቀዋል። አሁን ለቀጣይ 2035 አዲስ ህልምና እቅድ ይዘን ብቅ ብለናል ይሉናል። አዲስ ግዙፍ የአየር ማረፊያና ማስተናገጃው የዚህ ህልም አካል ነው። እስከ 2035 ድረስ በተከታታይ እየጨመረ የሚሄድ የእድገት እቅድ ወጥቷል። በመቶዎች አውሮፕላኖችን መጨመር፣ ተሳፋሪን እጥፍ ማድረግ፣ መዳረሻ ቦታዎችን ካሁኑ ላይ መደረብ ታቅዷል። ይህንን ህልም ለማሳካት ግን ለህልሙ የሚመጥን ስፋትና ግዝፈት እንዲሁም አቅም ያለው አዲስ ኤርፖርት ግድ ብሏል። አሁን ያለው የቦሌው ኤርፖርት ሌላ የማስፋፊያ ስራ ቢኖረውም በቀጣይ 3-4 ዓመታት ውስጥ ሞልቶ በእጅጉ ይጨናነቃል። በመሆኑም ጫናውን ማቅለል ብቻ ሳይሆን ለቀጣይ 2035 ድረስ የሚለጠጠውን የአየር መንገዱን እድገት የሚሸከም አዲስ ኤርፖርት ወደ ቢሾፍቱ ቀረብ ብሎ በሚገኝ ልዩ ስሙ አብሴራ ተብሎ በሚታወቅ ቦታ 35 ኪሎ ሜትር መሬት እንደሚሰራ እቅዱን ይፋ አድርገዋል። በአዲሱ ኤርፖርት አየር መንገዱ በዓመት 100 ሚሊዮን ተሳፋሪዎችን ማንቀሳቀስ ይችላል። የአዲሱ ኤርፖርት ወጪ $5 ቢሊዮን ሲሆን ከታላቁ የህዳሴ ግድብ ከሚሰራበት በጀት እንደሚበልጥም ጠቆም አድርገዋል።
በዓለም ግዙፍ የሚባለውን የዱባይ ኤርፖርት የበለጠ ሲሆን ከአዲሱ የቱርኩ ኢስታንቡል ኤርፖርት እኩል አቅም ይኖረዋል። ከሰባ ዓመታት በላይ እድሜ ያለው የኢትዮጵያ አየር መንገድ በአፍሪካ ቀዳሚ በትልቅነቱ ቁጥር 1 እንደሆነ ይታወቃል። በ2019 ብቻ ከ4 ቢሊዮን ዶላር በላይ ገቢ ሲያስገባ በአመቱ 12 ሚሊዮን ተጓዦችና 432,000 ቶን በላይ ክብደት ያለው ዕቃ ማንቀሳቀስ ችሏል። የኢትዮጵያ አየር መንገድ የእድገቱን ያህል መዋቅሩን ለማስፋትና አዳዲስ አገልግሎት ለመስጠት ባለፉት ዓመታት ብዙ ፕሮጀክቶችን አስገንብቷል። ለአዲስ አበባም ይሁን ለከተማው አለ የሚባለው የስካይላይት ሆቴል ማስመረቁም ይታወሳል። አዳዲስ ተርሚናልና የማስፋፊያ ስራ የተጨመረለት የቦሌው ኤርፖርት 2018 ላይ በአየር ትራፊክ መግቢያነቱ ከዱባዩ በልጦ የአህጉሩ ግዙፍ ማሳለጫ ዘ ቢገስት ጌትዌይ የሚል ስም ተሰጥቶት ነበር። ይሄ በእንዲህ እንዳለ ቀጣዩ ግዙፍ አዲስ ኤርፖርት የስካይላይትን ያህል ግዙፉ ሆቴልም አብሮ እንደሚሰራለትና መሬቱን ከኦሮሚያ ክልል ለመረከብ ዝግጅት ላይ መሆኑ ተነግሯል። የቦሌው ኤርፖርት 2018 ላይ በሙሉ አቅሙ ሲሰራ 80 ሚሊዮን ተጓዦች እንደሚያንቀሳቅስ ተነግሮ ነበር። አሁን በ100 ሚሊዮን የሚያስተናግደው ደግሞ ከአዲስ አበባ 48 ኪሎ ሜትር የምትርቀው ቢሾፍቱ አካባቢ የሚገነባ ይሆናል። ተያያዥ ግንባታዎች ሆቴልን ጨምሮ ግዙፍ የገበያ አዳራሽ፣ ግዙፍ የዕቃ አቅርቦትና የበረራ ስልጠና ማዕከልም አብሮ ይኖረዋል። አዲሱ ኤርፖርት በአገሪቷ ካሉ ፕሮጀክቶች በበጀትና በግንባታ ግዝፈት እንዲሁም ውስብስብነትም ትልቁ እንደሚሆን ኃላፊው ጨምረው መረጃውን ይፋ አድርገዋል። የኢትዮጵያ አየር መንገድ አሁን ከያዘው የኤዥያ አፍሪካ ገበያ ውጭ በ2035 እቅዱ ሽፋኑን ወደ አውሮፓም እንደሚያሳድግ ይጠበቃል። አዲስ ኤርፖርትና መዳረሻ፣ አውሮፕላን መጠን፣ የአብራሪዎችና የበረራ ሰራተኛ በእቅዱ በእጅጉ ማሳደግ ብቻ ሳይሆን በአህጉሩ ቀደምት የሆነበትን ተወዳዳሪነቱንም ለማጠናከር ራሱን የማስፋፋት ስራ እየሰራም ነው። በተለያዩ አፍሪካ ሀገራት ውስጥ ኤርፖርቶችን የማቋቋም ለምሳሌ እንደ ናይጄሪያ ባሉ መገንባትና በጋራ ሼር ማስተዳደርም ሌላው የእድገቱ አቅጣጫ አድርጎታል። አረንጓዴ፣ ቢጫ፣ ቀይ የሀገሪቱ ቀለማትን ይዞ የሚበረው የኢትዮጵያ አየር መንገድ የሀገር ኩራትነቱን፣ የኢኮኖሚው የገቢ ግዙፍ ዘርፍነቱን እንደያዘ በተወዳዳሪነት በዓለም ደረጃ ከአዲሱ ፕሮጀክቱ ጋር እንደሚቀጥል ከአሁኑ መተማመኛ ሰጥተውበታል። እንደ አየር መንገዱ ሌሎችም አገሪቷን የሚያስጠሩ ተቋማት ይስጠን እያልን እየመረቅን በዚህ እናብቃ። መሰናዶን ከወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ያድርጉን። ቸር ቆዩ።